ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታዮች እንዲሁም በመላው ዓለም የምትገኙ ውድ ቤተሰቦቼ፣ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም እንግዲህ ለፊት የሚሆን በጣም አሪፍ የሆነ ለፊታችን ክሬም እንሰራለን፣ አብረን እንሰራለን ማለት ነው። እንግዲህ እኔ ተጠቅሜ በጣም የለውጥ ያገኘሁበትና የተስማማኝ ክሬም ነው። እናንተ ሞክራችሁት እንደሚመቻችሁ እንደምትወዱት ተስፋ አደርጋለሁ። እንዲሁም ሀሳብ አስተያየት ካላችሁ ለዚህ ቪዲዮ ኮሜንት ስር አስቀምጡልኝ። በመጀመሪያ ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ። ነባሮች ደግሞ ስለምታበረታቱኝ፣ ስለምትደግፉ ለሁሉ ነገር ከልብ አመሰግናለሁ። እንግዲህ በመጀመሪያ ያዘጋጀሁት ምንድነው፣ እዚህ ጋር እንደምትመለከቱት ስሙዝ አለ፣ እርጎ አለ። እዚህ በሁለቱ ነገር ብቻ ነው የምንሰራው። ምንም አይነት ነገር ኬሚካል ምንም ነገር የለውም ማለት አሁን እንደዚህ ከመድኃኒት ምናምን ከሚገዛዙ ነገሮች እንደዚህ ቤት ውስጥ የሚዘጋጁ ነገሮች ይሻላሉ ማለት ነው። አንደኛ ፍሬሽ ናቸው። ምንም ነገር የሚጨማመርባቸው ነገር ስለሌለ ቤታችን ላይ ምንም አይነት ጉዳት አያመጣም ማለት ነው። እና እንደዚህ እያደረግን ያው ራሳችን መጠበቅ እንችላለን በቤት ውስጥ ማለት ነው። ብዙም ወጪም ሳናወጣ ምንም ሳናደርግ በዚህ በቀላል ነገር ስራችንም እየሰራን እንደዚህ አድርገን ራሳችን መጠበቅ እንችላለን ማለት ነው። እንግዲህ እዚህ ጋር እንደምታዩት አንድ ሙዝና አንድ እርጎ አለኝ። እሱንም እንደማድረግ አንዳንድ ከእርጎ አንድ ማንኪያ ከዛኛው ደግሞ ትንሽ ሩብ መካከል ሙዝ ነው የምጠቀመው ማለት ነው። ያው እኔ ለአንዴ ነው የምሰራው ማለት አዘጋጅ ምናምን አላስቀምጥም። ያው እንደዚህ አይነት ነገሮች ፍሩት ምናምን ስላለበት እንዳይበላሽ አንዴ ብቻ ሰርቼ ልክ ስፈልግ ሰርቼ ወደ ተጠቅሜ በምፈልግበት ሰዓት እየሰራ ነው እንጂ እንደ ሰርቼ ምናምን አላስቀምጥም። ኦይል እና ሌላ ክሬሞች ሲሆን ሰርቼ ማስቀምጥ ነው። ይሄ ፍሬሽ ነው፣ ወዲያው ተሰርተን ወዲያው ነው የምንቀባው ማለት ነው። እንግዲህ እንደምትመለከት በደንብ እንቀላቅለዋለን ሁለቱም። ሙዝ ያው ሁላችሁ እንደምታውቁት በዛም በጣም ብዙ ጥቅሞች አሉት፣ ለፊትም ለምግብነትም በጣም አሪፍ ነው። እርጎም እንደዛው ነው። እንግዲህ ያው ይሄን እኔ ለእናንተ ነግራችሁ ታውቁታላችሁ ብዬ ነው። እና በደንብ እንቀላቅለዋለን ሙዙንና እርጎን ማለት ነው። እንደምትመለከቱት እንግዲህ መፍጫ አልተጠቀምኩም። ያው ሁሉም ብዙም ጠንካራ ያለ ስላልሆነ ሙሉም በጣም ብስል ነው። እርጎም ደግሞ ያው ታውቁታላችሁ እርጎ ስለሆነ ለመቀላቀል ብዙም አያስቸግርም ማለት ነው። እና እንደዚህ በሹካ ለመቀላቀል እንችላለን ማለት ነው። እንግዲህ ቪዲዮ እንደምትወዱት ተስፋ አድርጋለሁ። የምቻቸውን ብዬ አስባለሁ። የሆነ በቅርቡ ነው የሚፈኩት እና በጣም ደስ የሚለው በቃ ቀቡት። እንግዲህ አሁን እንደዚህ በደንብ ከቀላቀልኩት በኋላ አያችሁት አይደለ? እንትን ብሏል ማለት ነው። በደንብ በቃ ልክ ኖርማል እንደተፈጨን ይሆናል። እንደዚህ እንግዲህ በደንብ ከቀላቀልን በኋላ ፊታችን በንጹህ ቆዳ ላይ ነው መቀባት ያለብን። ምክንያቱም የተቀባነውን ክሬም ወይም የፊታችንን ማስክ ለውጡን እንድናውቀው ልክ ታጥበን በንጹህ ፊት ንጹህ በሆነ ቆዳችን ስንቀባው ያኔ መስማማቱን አለመስማማቱን ለፊታችን እናውቀዋለን ማለት ነው። ግን ከእንደዚህ ቅባት ተቀብተን ወይ ክሬም ነገር ተቀብተን ደግሞ ፀሐይ ላይ ቆይተን እንደ ስንታጠብ ከተቀባነው ብዙም ለውጥ ላናውቀው እንችላለን። እና ረዚህ ታጥበውን ፊቴ ደርቋል። እንትን ክሬሙ ደግሞ እንደምታዩት አዘጋጅቼ ጨርሻለሁ፣ ልቀባ ነው ማለት ነው። ይሄ ቡርሽ ብዙም አይደለም፣ ግን ያው እስኪ ለዛሬ ብቻ ልጠቀመው ብዬ ነው። እንትን ይላል ይጠጣዋል፣ ይሄ ነገር ውስጡ ወደ ውስጥ ይገባና በደንብ አይቀባልኝም። እና ግን እስኪ ለመቀባት ሞክራለሁ። ይሄ ጭራው ብዙ ነው እና ትንሽ ያስቸግራል። ክሬም ወደ ውስጥ ይገባና ፊቴ ላይ እንዳል ይጠጣዋል ማለት ነው። እና እናንተ ካላችሁ እንደዚህ ጭራው ትንሽ ያልሆነ በሱ ትቀቡታል ወይ ደግሞ በእጃችሁ ትቀቡት፣ ችግር የለውም።
እጃችሁን ንጹህ ሆነ ታጥባችሁ ብትቀቡት ችግር የለውም ማለት ነው። እንግዲህ እንደዚህ ያደረጋችሁ ዙሪያውን በደንብ ትክክልና በደንብ ካዳረሳችሁ በኋላ እና እንግዲህ ያው እንደምትወዱት ተስፋ አደርጋለሁ። ኦልሬዲ ነው የተቀባሁት ነው በደንብ። ብሩሹ ትንሽ ያስቸግራል እንደመቀባት፣ አንደኛ ጫን ብዬ ስቀበ ውስጥ ይገባል እና በደንብ ግን እናንተ በእጃችሁ ብትቀቡት ይሻላል። አንደኛ ሰዓት ይገላል፣ ሁለተኛ ደግሞ እንደምትመለከቱት እየተሽከረከረ ያስቸግራል። ጭራው ሰው ይዛል እና እንደዚህ አድርጋችሁ ሴቶች የራሳችሁን ጠብቆ ባላችሁ ነገር ቤት ውስጥ ምንም ውጭ ሳታውቅ አንደኛ ከውጭም ነጻ ትሆናላችሁ፣ ሁለተኛ ደግሞ ጉዳት የለውም። እና ደግሞ ሌላ ማለት ነው ተቋቁር ነገሮች አስቀምጠልኝ ማለት ነው። እንግዲህ እኔ ብሩሹ ስላስቸገረኝ በእጅ ተቀብቼዋለሁ ማለት ነው። ሙሉውን ብሩሹ ትንሽ ላይ አንዳንዴ ይወድቃል፣ አንዳንዴ ደግሞ ያው ይይዘዋል ወደ ውስጥ የመጣው እና መቀባት አልቻልኩም ተቀብቼዋለሁ ማለት ነው። እንግዲህ ያው በእጃችን መቀባት እንችላለን። ዞሮ ዞሮ ቆዳችን አይደለ እንዴ? እና እንግዲህ